ጠቅላይ ሚኒስትር አብይ አህመድ በመስኖ የተደገፈ የሆልቲካልቸር ስራ ለማከናወን የተደረገው ጥረት ውጤቶችን በማሳየት ላይ መሆኑን አስታውቋል ጠቅላይ ሚኒስትሩ አክለውም የ ዓመቱ የልማት እቅድ ለፍራፍሬ ምርትና ለሌሎችም የዘርፉ ምርቶችን የሚያካትት የሆልቲካልቸር ልማት ስራን ለማስፋፋት ያለመ ነውም ብለዋል በመስኖ የተደገፈው ና ምርቱ የላቀ የሆልቲካልቸር ስራ ለማከናወን የተደረገው ጥረት አስደናቂ ውጤቶችን በማሳየት ላይ ይገኛል ነው ያሉት የዚህ ውጤት ዋና ማሳያ በፓፓያ ምርት ላይ የታየው ምርታማነት ስለመሆኑም ጠቅላይ ሚኒስትሩ በማህበራዊ actually as far as ኢትዮጵያ ከዓለም አቀፍ ባለሀብቶች በዩሮ ቦንድ የተበደረችውን ብድር ወለድ አለመክፈሏን አንድ የገንዘብ ሚኒስትር አማካሪ አረጋግጠዋል የኢትዮጵያ ገንዘብ ሚኒስትር ከፍተኛ አማካሪ ሂንጃት ሻሚል ነገሩኝ ብሎ ብሉምበርግ እንደጻፈው ኢትዮጵያ በአቋሟ ጸንታ የ1 ቢሊዮን ዶላሩን የ33 ሚሊዮን ዶላር ወለድ አለመክፈሏ ሙሉ በሙሉ ተረጋግጧል ብለዋል የኢትዮጵያ መንግስት በቅርቡ በሰጠው መግለጫ ሁሉንም የውጭ አበዳሪዎች በኩል አይን ለማየት በሚል የዩሮ ቦንድ ብድርን ለዓለም አቀፍ ባለሀብቶች ለብቻቸው የሚከፈልበት ምክንያት እንደሌለ አስታውቆ ነበረ በቡድን ያ የኮቪድ ወረርሽኝ የዳስ ረዛ መርሃ ግብር መሰረት ከዩሮቦንድ አበዳሪ ባለ ሀብቶች ጋር ቀጣይ ድርድር እንዲደረግ መንግስት ጠይቆ በጎ ምላሽ ማግኘቱንም አስታውቋል ይሁንና የብድሩ ክፍያ መራዘም የኢትዮጵያን የተበዳሪነት አቅም በእጅጉ እንዳመናመነው የተለያዩ የዜና ምንጮች ሲገልጹ ቆይተዋል የኢትዮጵያ ሰብአዊ መብቶች ኮሚሽን ይሰመከ ግንቦት 2015 ዓ.ም. ተመረተ ወዲ ሰብአዊ እርዳታ በተቋረጠባቸው አካባቢዎች ስደተኞች ለከፋ ቀውስ ተዳርገው መቆየታቸውን ገልጿል። ኮሚሽኑ በአራት ክልሎችና በአዲስ አበባ ከተማ በሚገኙና ከ650 በላይ ስደተኞችና ጥገኝነት ጠያቂዎች በሚገኙባቸው 17 መጠለያ ጣቢያዎች የሰብዊ መብቶች ሁኔታን አስመልክቶ ባወጣውና የመጀመሪያ ባለው ሪፖርቱ በስደተኛ ጣቢያዎች የመድኃኒትና የህክምና ቁሳቁሶች ጥረት መኖሩን አስተዋቋል። ይሰመከው አክሎም የስደተኞች መዝገባና ሰነዳይ ያስራቱ ክፍተ ያለበት በመሆኑ በስደተኞችና ና ጥገኝነት ጥያቄዎች መሰረታዊ መብቶች ላይ ችግር መፍጠሩን ተመልክቻለሁ ብለዋል በሪፖርቱ በዚህም ኮሚሽኑ ችግሩን ለመቅረፍ ለሶስት አመታት ተቋርጦ የነበረውን የስደተኞችና ና ጥገኝነት ጥያቄዎች የመዝገባ አገልግሎት በአፋጣኝ እንዲጀመርም ጠይቋል ይህ እንዳለ መንግስት ከተለያዩ የጎረቤት ሀገራት ግጭቶችን በመሸሽ ወደ ኢትዮጵያ የገቡ ስደተኞችን ተቀብሎ በማስተናገድ ወደ መጠለያቸው እንዲመለሱና ትምህርትና ጤናን ጨምሮ የተለያዩ አገልግሎቶችን እየሰጠ መሆኑ በበጎ መልኩ የሚነሳ ናቸው ናቸውም ብሏል በተያያዘ የኮሚሽኑ ዜና የኢትዮጵያ ሰብአዊ መብቶች ኮሚሽን በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ ጥቅምት 2 ቀን 2016 ዓ ም ለተከሰተው ውከትና የደረሰውን ጉዳት በተመለከተ መንግስት ተገቢውን ማጣራት በማድረግ ተጠያቂነትን ሊያረጋግጥ ይገባል ብሏል ኮሚሽኑ ጉዳዩን አስመልክቶ ባወጣው መግለጫው በጉራጌ ዞን ና በቀቤና ልዩ ወረዳ መካከል ተከስቶ የነበረው ግጭት ያስከትለውን ጉዳት የክልልና የፌዴራል መንግስት አስፈላጊውን ማጣራት በማድረግ ለተፈናቃዮችና ና ድጋፍና ካሳ እንዲሰጣቸው ሲል አሳስቧል ኢሰመኮ በቦታው በመገኘት ጭምር ምርመራ ማድረጉን ገልጾ አሁንም ድረስ በአካባቢው ያለው የሰላም ሁኔታ አሳሳቢ እንደሆነና አፋጣኝ ምላሽ የሚሻ መሆኑንም አመልክቷል በዚህም የክልሉና የፌዴራል መንግስት ህዝቡን ባሳተፈ መልኩ ዘላቂ መፍትሄ ሊሰጡ ይገባል ሲል ጥሪውን አስተላልፏል ተመልካቾቻችን የምትከታተሉት የአዲስ ነገር የኩለ ቀኑን የሀገር ውስጥ አጫጭር መረጃዎቻችንን ነው የአማራ ክልል ኮሚኒኬሽን ቢሮ በክልሉ ያለው የሰላም እጦት በጣና ሀይቅ ላይ የከፋ ፈተና ደቅኖበታል ብሏል በ2013 ዓ በህልውና ዘመቻ አሁን ደግሞ በውስጥ በተፈጠረ ሁከት የእንቦጭ አረምን ከጣና ሀይቅ ለማስወገድ ፋታ እንዳልተገኘ ነው ቢሮ የተናገረው ቀደም ሲል በመንግስት ግዢ ና በተለያዩ ድጋፎች የመጡት የአረም ማስወገጃ መሳሪያዎች ተበላሽተው ከጥቅም ውጭ እየሆኑ እንደሆን ና አረሙ እንደገና ወደ ከፋ ስጋትነት መመለሱ ታውቋል ይህንን ተግባር በተልኮነት ተቀብሎ የሚሰራው ኤጀንሲም በሰላም ችግር ምክንያት ተንቀሳቅሶ ለመስራት እንዳልቻለ ሲነገር አረሙን ለማስወገድ ተጀምሮ የነበሩ ጥረቶች ሁሉ በክትትል መጓደል ምክንያት ለስኬት እንዳልበቁ ተገልጿል በአጠቃላይ ካለፉት አራት ወራት ወዲህ በአማራ ክልል ውስጥ በተከሰተው የሰላም እጦት በክልሉ በርካታ የልማት ስራዎች ስለ መስተጓጎላቸው ነው የኮሚኒኬሽን ቢሮ የገለጸው ኢትዮጵያና ታንዛኒያ የኤሌክትሪክ ኃይል ሽያጭ ስምምነት ሊፈራረሙ ከጫፍ መድረሳቸው ተነግሯል የኢትዮጵያ ኤሌክትሪክ ኃይል ና ቢዝነስ ልማት መምሪያ ይህን ያስታወቀው ከኢትዮጵያ ኬንያ ና ታንዛኒያ የኤሌክትሪክ ኃይል አቅራቢ ተቋማት የተውጣጡ ባለሙያዎች የሶስትዮሽ ሽውይይት በናይሮቢ ማካሄዳቸውን ተከትሎ ነው በኤሌክትሪክ ኃይል ሽያጭ የህግ ማዕቀፎች የኃይል ሽያጭ ና ቴክኒካዊ ጉዳዮች ላይ አትኩሯል በተባለው ውይይት ታንዛኒያ ና ኢትዮጵያ ለኃይል ሽያጭ በተደጋጋሚ ሲያደርጉት የነበረው ድርድር ወደ መጠናቀቂያው መቃረቡ ተነግሯል በኬንያ በተደረገው የሶስትዮሽ ሽውይይት በዋና ዋና ጉዳዮች ላይ ከስምምነት መደረሱን ያሳወቀው የኢትዮጵያ ኤሌክትሪክ ኃይል ከአንድ የማጠቃለያ ውይይት በኋላ የፊርማ ስምምነቱ እንደሚካሄድም አስታውቋል ድርድሩ ከተሳካ ኢትዮጵያ ለታንዛኒያ 100 ሜጋዋት ኤሌክትሪክ የምታቀርበው የኬንያን ከፍተኛ የኃይል ማስተላለፊያ መስመር በመጠቀም መሆኑ የተነገረ ሲሆን የኬንያው ኃይል አስተላላፊ ኩባንያ ኬትራኮ ና የታንዛኒያው መሰል ኩባንያ ታኒሳኮ አብረው ለመስራት ድርድር ላይ ናቸውም ተብሏል ከ60 ሚሊዮን ብር በላይ ወጪ የተደረገባቸው እና 52000 በላይ ዜጎችን ተጠቃሚ የሚያደርጉ የሶላር ፓምፕ የመጠጥ ውሃ ፕሮጀክት አገልግሎት እየሰጡ እንደሆነ ያዳሚት ሁሉ ጂዶ ኮምቦልቻ ወረዳ አስታውቋል። በወረዳው አስራት በሶላር ፓምፕ የሚሰሩ የመጠጥ ውሃ ሳይቶች ከመንግስታዊና መንግስታዊ ያልሆኑ ድርጅቶች በተገኘ ከ60 ሚሊዮን ብር በላይ የገንዘብ ድጋፍ በመገንባት ለህብረተሰቡ መጠጥ ውሃ ማቅረብ መቻሉ ነው የተነገረው። በዚህ ፕሮጀክት ከ52000 በላይ የወረዳው ነዋሪዎች የንጹ መጠጥ ውሃ አገልግሎት ተጠቃሚ መሆናቸውን እንዲሁም ደግሞ ለወጣቶች ፕሮጀክቶች የስራ መፈጠሩም ተገልጿል በወረዳው ከዚህ ቀደም በነዳጅ የሚሰሩ የውሃ ፕሮጀክቶች ከነዳጅ መወደድ ጋር ተያይዞ አገልግሎት መስጠት በማቆማቸው የውሃና ኤነርጂ ሚኒስቴር ወደ ሶላር ፓምፕ ለመቀየር እቅድ ይዞ እንደነበር የሚታወቅ ነው ሲል የኢትዮጵያ ፕሬስ ድርጅት ዘገባ ያስረዳል